ኢትዮ ቢዝነስ ፕሮግራማችን አሁንም እንደቀጠለ ነው ተመልካቾቻችን። ቀደም ሲል ስራ ፈጣሪዎቹ የተሰኘውን ፕሮግራማችንን ወደ እናንተ አድርሰናል። በቀጣይ ደግሞ የቢዝነስ ዘገባችንን ወደ እናንተ እናደርሳለን። በዛሬው የቢዝነስ ዘገባችን አንድ ርዕሰ ጉዳይ አንስተናል። አሁንም አብራችሁን ቆይታ እንድታደርጉ ጋብዛለሁ። በዓለም ላይ ሃይማኖታዊም ሆነ ባህላዊ ክብረ በዓላቶች በስፋትና በድምቀት ይከበራሉ። እነዚህ በዓላት ታዲያ በድምቀት በመከበራቸው ከፍተኛ የሆነ ገንዘብ የሚንቀሳቀስባቸውም ናቸው። ነጋዴውም ከመቼውም ጊዜ በበለጠ ንግዱን የሚያንቀሳቅስበት ወቅት ነው። ሀገራትም በዚህ ጊዜ ያስገቡትን ገቢ በማየት ያሉበትን የኢኮኖሚ ደረጃ መተንበይ አድርገው ይወስዱታል። ለአብነት ቻይናውያንን ብናነሳ የ2019 አዲስ ዓመት ክብረ በዓል ብቻ 1 ትሪሊየን ዩዋን ወይም 148 ቢሊዮን የአሜሪካን ዶላር ግብይት ተደርጓል። ይህም ካለፈው ጊዜ 8.5% ማደጉን ነው የሀገሪቱ የንግድ ሚኒስቴር ያስታወቀው። በኢንተርኔት የሚደረጉ ግብይቶችን የሚዘግበው gd.com ደግሞ በሀገሪቱ የአዲስ ዓመት ክብረ በዓል ወቅት 42.7% ማደጉን አመላክቷል። በውጪው ዓለም እንዲህ መረጃን ማሰባሰብ የተለመደ ቢሆንም በሀገራችን ግን የሲስተዋል አይታይም። በበዓላት ወቅት የሚኖረውን የግብይት ሁኔታና የገቢ መጠን ምን ያህል እንደሆነ ለማግኘት አልቻልንም። በርካታ ዘርፉን የሚመለከቱ ባለሙያዎችንም አነጋግረን ይህን የተመለከትናት እንደሌለም ነግረውናል። የንግድ እንቅስቃሴ በስፋት ከሚዳሰስባቸው ግዛቶች ውስጥ በዓላት ተጠቃሾች ናቸው። በበዓል ወቅት ግብይቱ የሚደራበት በመሆኑ በሀገር ኢኮኖሚ ላይ ሳይቀር ተጽዕኖ ከፍ ያለ ነው። ታዲያ የዚህ ወቅት የቢዝነስ እንቅስቃሴ በበርካታ ምክንያቶች እንደታሰበው ላይሆንም ይችላል። ስለ ፈረንጆቹ የበዓል ወቅት እንኳን አጥንተው ኢኮኖሚያቸውን የሚገመግሙበት ሁኔታ አለ ላልሽው ኢትዮጵያ ውስጥ እንደዛ አይነት ሁኔታ ሊኖር አይችልም አይታወቅም። ምክንያቱም ቀደም እንዳልኩሽ ምርትና ገቢ እኩል ናቸው በናሽናል ኢንካም አካውንት። አንቺ የምታገኘው ምርት እንት ገቢ ባገኝ በሰጠሽው በአመረትሽው ምርት ልክ ነው እነሱ ጋር ከመውላ ጎደል። እኛ ግን ገበያ ደረሰ ሲባል አሜሪካ ያለው ወንድሜ ልኮልኝ ነው እንጂ ገበያ መሄደው አምርቼ ባገኘሁት ገንዘብ አይደለም። ገባሽ? ኢትዮጵያ ውስጥ ገቢና ምርት እኩል አይደሉም። ቀደም እንዳልኩሽ ፍላጎት በዛ በየስል በኢምፕሊኬሽን ገቢ በዛ ነው። ምርት ሳይበዛ ገቢ በዛ፣ አምራች ሳይበዛ ሸማች በዛ። በሀገራችን በዓላት ሲደርሱ ለበዓል የሚያስፈልጉ ግብአቶችን እቁብ በመጣል በመቆጠብ በመበደርና በሌላም የምንገዛ በርካቶች ስንሆን ከውጪ በሚላክ ገንዘብ የምንሸምትስ ስንቶቻችን ነን? ይህ ወቅት ከመቼውም ጊዜ በተለየ የሀገር ኢኮኖሚ የሚንቀሳቀስበት ጊዜ ነው። በዚህ ወቅት ኢኮኖሚው መንቀሳቀስ ያለበትን ያህል እንዳይንቀሳቀስ የሚያደርጉ በርካታ ምክንያቶች ሊኖሩም ይችላሉ። የኢኮኖሚ አመላካቾች ኢኮኖሚው ያለበትን ደረጃ የሚለካባቸው መሳሪያዎች ናቸው። በዓለም አቀፍ ደረጃ የዋጋ ንረት፣ ጠቅላላ የሀገር ውስጥ ገቢ፣ የስራ አጥ ቁጥር የኢኮኖሚ ደረጃ ማሳያዎች ወይም አመላካቾች ናቸው። ከዚህ በተጨማሪም የቢዝነስ አፈጻጸም አመላካቾችም እንደ ኢኮኖሚ አመላካች ተደርገው ይወሰዳሉ። የኢኮኖሚ መለኪያዎች ብዙ ናቸው። በዞናቸው ስልሽ በዋናነት አንድ ጂዲፒውን እንደ ኢንዲኬተር ይቆጥራሉ ብዙ ሀገሮች። ጂዲፒ የሚለው እንግዲህ የሀገር ውስጥ ጠቅላላ ምርት ማለት ነው። ይሄ ደግሞ የሀገር ውስጥ ጠቅላላ ምርት በኖሚናል ዋጋ ወይም ደግሞ በገበያ በወቅቱ የገበያ ዋጋ ይለካል፣ አለበለዚያ ደግሞ በቋሚ የገበያ ዋጋ ይለካል። ስለዚህ በሁለቱም መልክ ተለክቶ የዛ የሀገር ውስጥ ቅል ምርት እድገት እንደ አንድ የኢኮኖሚ መለኪያ ተወስዶ ይወሰዳል። ነገር ግን ከነኚህ በተጨማሪ
የኢኮኖሚና ማህበራዊ ሁኔታዎች መግለጫዎች አሉ። የትምርት ደረጃ መስፋፋት፣ የትምርት ስርጭት መስፋፋት፣ የጤና አጠቃቀም ነፍስ ወከፍ ማነው ዝቅተኛው የመኖር እንትን አሁን ኢትዮጵያ ከ40 ምናምን ተነስተ ወደ 50 ምናምን ገብቷል የሚባለው የዚህ እንትን የመኖር እድል ነኝ የአንድን ሀገር የኢኮኖሚ ሁኔታ መለኪያዎች ናቸው። የቢዝነስ አፈጻጸም አመላካቾች አንድን ምርት ወይም አገልግሎት አቅራቢ ድርጅት ያለበትን ቁመና የሚያመላክቱ መሳሪያዎች ናቸው። እነዚህ ሁኔታዎች ድርጅቱ ካስቀመጠው ግብ አንጻር ሊያስመዘግብ የሚችለውን ውጤት የሚጠቁሙ ሁኔታዎች ናቸው። እነዚህ ሁኔታዎች የሚያሳያቸው ምልክቶች እያንዳንዳቸው ወደ ገንዘብ ሲለወጡ ሊያመጡት የሚችሉት ተጽዕኖ ሊለካ እንደሚገባም ይነገራል። ድርጅቶች በዋነኝነት መሰረት የሚያረጓቸው ገንዘብ የማምጣት አቅም፣ የአገልግሎት ጥራት፣ የምርት ሂደት፣ የንግድ ስራ ልኬቶች ናቸው። ኪ ፐርፎርማንስ ኢንዲኬተሮች የሚባሉት ነገሮች ሰፊ ናቸው። አንድ ፖሊሲም ኪ ፐርፎርማንስ ኢንዲኬተሮች አሉት። አንድ ፕሮጀክትም ኪ ፐርፎርማንስ ኢንዲኬተሮች አሉት። እነኛ ኪ ፐርፎርማንስ ኢንዲኬተርስ ለምሳሌ ለአንድ ፕሮጀክት ግብ አለ፣ አላማ አለ፣ አውትካም የሚሉት ውጤት አለ፣ አውትፑት ወይም ደግሞ ከውጤት በታች የሆነ ነገር አለ፣ ኢንፑት አለ። እነኚህ በሙሉ የአንድ ፕሮጀክት ፐርፎርማንስ ኢንዲኬተሮች ናቸው። ኪ የሚለው ነገር እንግዲህ ዋና ለማለት ነው፣ ዋና ፐርፎርማንስ ኢንዲኬተር ለማለት ነው። በፖሊሲ ደረጃ ደግሞ የአንድ ሀገር ኢኮኖሚ እድገት ኪ ፐርፎርማንስ ኢንዲኬተር ሊሆን ይችላል። መንግስት የሚያወጣቸው ፖሊሲዎች በምን ይገመታሉ ስትይ፣ ለምሳሌ የመንግስት ገቢ ምን ያህል ነው፣ የታክስ ገቢ፣ ወጪው ምን ያህል ነው የሚሉት የመንግስትን እንቅስቃሴ የሚለኩ ኪ ፐርፎርማንስ ኢንዲኬተሮች ናቸው። የግል ድርጅትም የራሱ የሆነ ኪ ፐርፎርማንስ ኢንዲኬተሮች፣ ምናልባት የግል ድርጅት ትርፋማነት ሊሆን ይችላል ኪ ፐርፎርማንስ፣ ዋናው ትልቁ ፐርፎርማንስ ኢንዲኬተሩ እና ኪ ፐርፎርማንስ ኢንዲኬተርስ በዚህ መልክ ተከፋፍለው እንቅስቃሴን ለመለካት ወይም ለመገምገም የሚያገለግሉ የሞኒተሪንግ ኤንድ ኢቫሉዌሽን እንትኖች ናቸው፣ መገምገሚያ ነጥቦች ናቸው። በመላው ዓለም ዝናን ያተረፈው የአፕል ድርጅት ለእድገቱ ትልቁ መነሻ ያለበትን የምርት ሂደት መለካትና ካስቀመጠው ግብ አንጻር እንዳሰበው እየተራመደ እንዳልሆነ መረዳቱ ነበር። ከተጠቀመባቸው የቢዝነስ አመላካች ልኬቶች መካከልም የሰራተኞቹ አቅም ዋነኛው ነበር። በሀገራችን የቢዝነስ አፈጻጸም አመላካች ሁኔታዎች ባለመኖራቸው ሻጭ ማግኘት የነበረበትን ገቢ እንዳያገኝ ያደርጋል። እንደ ሀገርም የሚገኘው ገቢ ይቀንሳል። ትልቁ ትራጅ መረጃ ባለመኖሩ ምናጣው ታይምና ማኒ ኮስት ያደርገናል። ለምሳሌ ታርጌት ያለውን ካምፓኒ ከላከን ሴልሶቻችንን ለዛ ለምንልካቸው ድርጅቶች ሁሉ ምናወጣው ታይም አለ፣ ኮስት አለ፣ ኤነርጂሽንም ብዙ ነገሮችን ነው የሚገለብሽና የተደራጀና የተጠና ዳታ ቢኖር ኖሮ ኢዚሊ በአጭር ጊዜ ውስጥ ታርጌታችንን መምታት እንችላለን። ስለዚህ ጥናት ያለመኖሩ ችግር በጣም ሰፊ ነው። በእኛም ሴክተር ብቻ ሳይሆን በተለያዩ ሴክተሮች ላይ ጥናት በብዛት ጥናት የለም። ጥናት ቢኖርም አቬለብል አይደለም። እንደውም ብዙ የጥናት ጥናቶች አሉ። አይ ቲንክ ለመመረቂያ ጽሑፍ ራሱ ብዙ ሰው ጥናት ያጠናል፣ ግን በየሼልፉ ነው ቁጭ ብሎ የሚቀሩትና በዚህ ደረጃ እንደው መንግስት ትልቅ ስራ መስራት አለበት። የተደራጀ መረጃ የምናገኝበት ኳስ ቢኖር በጣም ጥሩ ነው ያስባለሁ። አዎ፣ እነሱን እንግዲህ አሁን ደንበኞች አሉ፣ የሉካንዳ ቤት ደንበኛ አለ። ሌላው ደግሞ ያው የሚወስደውን ነገር ነው የምናዘጋጀው። ለሉካንዳው የሚፈለገውን ነገር እንሰጣለን። የተረፈንን እንስሳ ደግሞ ያው በዚህ ማቆያ ቦታዎች አሉ፣ እዛ እናቆያለን። አስፈላጊ ነገር ከሆነ ደግሞ ያው ወደ ቦታቸው እንመለሳቸዋለን። ኪሳራ አለው፣ ከፍተኛ ኪሳራ አለው። እንትን እንደምትዩ ኪሳራ አለው። እንደዚህ አይነት ያው ገበያ አንድ ጊዜ ፊክስድ ዋጋ የለውም የከብት ዋጋ
ለምን የተለያየ አይነት አሁን እንዳልኩሽ ቀደም ከ12000 እስከ 45000 እስከ 50000 ስለሽ ምንድነው እዚህ መሐለ ያሉ ልዩነቶች አሉ። ስለዚህ ገበያሽንትን ቢልብሽ በያድር ከብቱ ምናምን እነዚህ ያደለቡ ከብቶች ምናምን እንደዚህ ቆዩ ከብቶች በጣም ነው የሚጎዱት። ስለዚህ ኪሳራውም እንደዛው ነው ያለው ማለት ነው። እንከስራለን። የንግድ እንቅስቃሴ በስፋት ከሚዳሰስባቸው ግዛቶች ውስጥ በዓላት ተጠቃሾች ናቸው። በበዓል ወቅት ግብይቱ የሚደራበት በመሆኑ በሀገር ኢኮኖሚ ላይ ሳይቀር ተጽዕኖ ከፍ ያለ ነው። ታዲያ የዚህ ወቅት የቢዝነስ እንቅስቃሴ በበርካታ ምክንያቶች እንደታሰበው ላይሆንም ይችላል። ኢትዮጵያ ለበርካታ አመታት ስትከተለው የቆየችውን ግብርና መር ኢኮኖሚ ወደ ጎን በመተው ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር እንቅስቃሴዎችን ከጀመረች ዋላ ደር ብሏል። ሆቴሎች፣ ፋብሪካዎች፣ መንገዶችና ሌሎችም ማህበራዊ አገልግሎት የሚሰጡ ተቋማትም ተገንብተው አገልግሎት እየሰጡ ያሉና እየተገነቡም የሚገኙ በርካታ ተቋማት አሉ። በያዝነው አመት ግን ግንባታዎች መቀዛቀዝ ጀምረዋል። የግንባታው ዘርፍ ከፍተኛ የሆነ ገንዘብ የሚንቀሳቀስበት ለበርካታ ሀገሪቱስ የስራ ድል የፈጠረ ዘርፍም ነው። ይህ ዘርፍ አሁን ያለበት ደረጃ ግን ከዚህ ቀደም በዚህ ጊዜ ከነበረው እንቅስቃሴ በእጅጉ ያነሰ ነው። ይህ ዘርፍ ሲቀዛቀዝ የስራ አጥ ቁጥር እንዲጨምር ከማድረጉ ባለፈ የግንባታ አቅራቢዎችንም ሆነ አቅራቢዎችን በእጅጉ ይጎዳል። ሞገርስሚንቶ ፋብሪካ ከተቋቋመ ረጅም አመታት ነው ያስቆጠረውና ብዙዎቻችሁ እንደምታውቁት ይሄ አዲስ አበባ ሲሚንቶ ፋብሪካ አሁን ያለንበት ሲሚንቶ ፋብሪካ በ1956 ተቋቋመ ፋብሪካ ነው። ሲሚንቶ ፋብሪካ እንግዲህ በሂደቱ በርካታ ፕሮሰሶች አሉትና ከፕሮሰሶቹ ተቀላላ የመጨረሻው የገበያ ነው መሸጥ ነው። ሲሚንቶ አምርቶ ለደንበኞች የመሸጥ ጉዳይ ነውና ይሄንን ትሬንድ ስናይ ውጣ ውረድ አለ አሁን ስታይ በአጠቃላይ በኢትዮጵያ ውስጥ። ምክንያቱም ውጣ ውረዱ ደግሞ የሚኖረው ኢትዮጵያ ውስጥ ካሉ የኮንስትራክሽን እንቅስቃሴዎች ጋር ነው እና በርካታ ኮንስትራክሽን እንቅስቃሴዎች በተጠናከረ ሁኔታ ሲሄዱ የሲሚንቶ ሽያጭው ምርቱም በተጠናከረ ሁኔታ ነው የሚሄደው እና አሁን ምሳሌ መውሰድ እንችላለን እነ ግልገል ግቤን፣ ህዳሴ ግድብን፣ እንደገና እንደውም እንደ ማዳበሪያ ፕሮጀክትን እንደዚህ ሜጋ ፕሮጀክቶች ከፍተኛ ሲሚንቶ ተጠቃሚ የሆኑ ሜጋ ፕሮጀክቶች እንቅስቃሴያቸው በተጠናከረ መልክ ሲሄድና የአካባቢውን ደግሞ የአዲስ አበባም ሌሎች የመንግስት ኮንስትራክሽኖችም በከፍተኛ ደረጃ ሲንቀሳቀሱ የሲሚንቶ ምርት በከፍተኛ ደረጃ ነው። እጥረቱ ራሱ ኖረ አሁን ባሉት ፋብሪካዎች ራሳቸው ያጋጠመ የሚችልበት አለና አሁን ከሌሎቹ አንጻር ስናይ ከአምና አንጻር ስናይ ራሱ ዘንድሮ የመቀሳቀስ ነገር አለ በጣም። ይኸው እንደምታዩ እንግዲህ ጸጥ ብሏል። ምንም አይነት ስራ እንቅስቃሴ የለም እና እንወጣለን እንገባለን። እንደምታዩ ነው እንግዲህ ያው አካባቢ ሁሉ ጸጥ ብሏል እና ምንም አይነት ስራ እንደሌለ ነው የምነግርሽ። ያው መኪና ይዤ ወጣለሁ ነዳጅ እንኳን መቅጃ እንኳን ሳልሸፍን ነው ወደ ቤት የምገባው እና በጣም አሁን ደግሞ በጣም እየባሰ ነው እየመጣ ያለው። በፊት በወር እስከ 50000 እስከ 40000 ኩንታል በላይ እንሸጥ ነበር። አሁን ግን በአማካኝ በወር ከ 10000 ኩንታል በላይ አንሸጥም። ምክንያቱም ፍላጎት የለም። ፍላጎት ግንባታዎች በብዛት እየተካሄዱ ስለሆነ ገዢ የለንም። የአቅርቦት ችግር ግን የለብንም። ኮንስትራክሽኑ ከቀዘቀዘ አንድ ሁለት ዓመት ሆኖታል። ከሁለት ዓመት በፊት አጠቃላይ የኢትዮጵያ ኮንስትራክሽን በጣም ጥሩ ነበር። ከተማ ላይ የተሻለ ስራ ተብሎ ከሚታሰቡ ስራዎች የተሻለ ስራ ነበር። በከፍተኛ መጠን ገንዘብ የሚንቀሳቀስበት እና ለበርካታ የስራ አጥ የፈጠረው የግንባታ ዘርፉ በሀገራችን በአሁኑ ሰዓት በርካቶችን ስራ አጥ ሲያደርግ ድርጅቶች ላይ ደግሞ በተለያየ መንገድ ተጽዕኖ ያሳደረ ይገኛል። ይህ መሆኑ ደግሞ በተለይ በበዓላት ወቅት ሊኖር የሚችለውን ከፍተኛ የንግድ እንቅስቃሴ በእጅጉ ይጎዳዋል። ይህም በኢኮኖሚው ላይ በአንድም ሆነ በሌላ መልኩ ተጽዕኖን ያሳድራል። ኮንስትራክሽን መቀዛቀዝ ኢኮኖሚውን አይጎዳውም የሚለው ነገር እኔ በኢኮኖሚ ሳይንስ ወይም ደግሞ በኢትዮጵያ ተጨባጭ ሁኔታ ተከክለ አይመስለኝም።
ምክንያቱም ኮንስትራክሽን የማይገባበት ሴክተር የለም። ሁሉንም ኢንዱስትሪውን ይነካካል፣ ኢነርጂውን ይነካካል። ትምህርት ቤት መጀመሪያ ህንጻ ተገንብቶ ነው ትምህርት ሊስፋፋ የሚችለው። ጤና ጣቢያ ተገንብቶ ነው ጤና ሊስፋፋ የሚችለው። ስለዚህ የግንባታ መቀዛቀዝ ሌሎችን የኢኮኖሚ ዘርፎች በጣም እንደሚያቀዛቅዘው ሊንኬጁን ባክወርድ እና ፎርወርድ ሊንኬጁን ብናይ እንዴ ግንባታ እኮ ቡና የጀመና ቡና የሚያፈሉ ሰዎች ብታይ ህንጻ በሚሰራበት አካባቢ ነው እኮ ቁጭ ብለው። ለምንድን ነው ወዛደሮቹ በረፍት ሰዓታቸው ቡና ይጠጡልናል ብለው ነው? ወዛደር ከሌለ ግንባታ ከሌለ ወዛደርም ወይም ደግሞ የሚገነባ ሰውም የለም። ያቺም ቡና ፍልታ የምትሸጥም ወጣት ቡናዋን የሚገዛት ሰው የለም ማለት ነው። አንዴ ያለ ሁለተኛ እቺ ሀገር ልዩ ትኩረት ሰጥቼ ያለው የምትለው ለአነስተኛ እና ጥቃቅን ኢንዱስትሪዎች ነው። ምክንያቱም ሌበር ኢንቴንሲቭ ሆኖ መሆን አለብን፣ አንኤምፕሎይመንት ስላለ ወጣቶቻችን ስራ ማግኘት አለባቸው በሚል የወጣቶች ስራ በግንባታ ምርት አቅራቢነት ብሎኬት እነኚህ በር መዝጊያ ምናምን የመሳሰሉትን ነገሮች እነኚህ ይሄ ዘርፍ የቀጠረው የወጣቶች ቁጥር ቀላል አይደለም። ግንባታው ቀነሰ ማለት ያ ሁሉ ወጣት ስራ ፈታ ማለት ነው። እና የግንባታው ዘርፍ መቀዛቀዝና መዳከም የሀገር ኢኮኖሚ ጉዳትም ይሆናል። እንግዲህ የናሽናል ኢንካም አካውንቲንግ መረጃዎችን ወስደሽ ስታይ መጀመሪያ በሶስት ዘርፎች ይከፈላቸዋል፤ የግብርናው፣ የኢንዱስትሪ እና የአገልግሎት በሚል። ግንባታ ኢንዱስትሪ ውስጥ ነው የሚመደበው። ከኢንዱስትሪ ውስጥም ትልቅ ቦታ ያለው ነው የግንባታው እንትን እና ይሄን ያህል ምናልባት አሁን ቁጥሩን በትክክል ላላስታውስ እችላለሁ፣ ወደ 5% የሚሆነው የኢንዱስትሪ እንትን ግንባታ ሊሆን ይችላል። ከሀገሪቱ ኢኮኖሚ ኢንዱስትሪ ያላት ወደ 11 ምናምን 12% ብቻ ሲሆን ከዛ 11 12% 5% ግንባታ ከሆነ በከተሞችን በሙሉ የያዘው የግንባታው ክፍለ ኢኮኖሚ ነው ለማለት በሚያስችል ደረጃ ትልቅ ነው። እንግዲህ በግንባታው ዘርፍ ነው በአብዛኛው ምን ያህል ስራ እንደተፈጠረ፣ ከተሞች መስፋፋት ምን እንድምታ እንዳለው፣ ኢኮኖሚውን ምን ያህል እንደሚያሳድግ እና ዓለም እንደውም ብዙ ጊዜ ታፈራርቃለች። አንዳንድ ጊዜ ግብርናው ነው ወሳኙ ለአገር እድገት በሚል ግብርናው ላይ ያተኮረ ስትራቴጂ እንዲነደፍ የሚፈለግበት ወቅት አለ። አይ ለአገር ኢኮኖሚ እድገት ከተማው ነው ከፍተኛ አስተዋጽኦ የሚያደርገው። ስለዚህ በከተሞች ላይ ስትራቴጂ ላይ የተመሰረተ ኢኮኖሚን ብንገነባ ነው የሚሻል የሚል ኢትዮጵያም ራሱ እንኳን አሁን የኢህአዴግ ከገባ በኋላ አንዴ ወደ ግብርናው አዘንብሏል፣ አንዴ ደግሞ ወደ ከተማው የማዘንበል ሁኔታዎች ታይቷል። በቀጣይ በክርስትና እምነት በድምቀት የሚከበረውን የፋሲካ በዓል የንግድ እንቅስቃሴ በተመለከተ ደግሞ ተከታይ ዘገባ ይዘን እንመለሳለን። ለዛሬ ያዘጋጀንላችሁ ኢትዮ ቢዝነስ ፕሮግራማችን ይህንን ይመስል ነበር። በነገራችን ላይ ተመልካቾቻችን፣ ከዚህ ቀደም በስራ ፈጣሪዎቹ መሰናዷችን ያቀረብናቸውን ስራ ፈጣሪዎችን ማግኘት የምትፈልጉ ወደ ቢሮአችን ደውላችሁ ማግኘት ትችላላችሁ። ከዚህ በተጨማሪ ደግሞ በስራ ፈጣሪዎቹ መሰናዷችሁ ላይ መካተት እንፈልጋለን የምትሉ ወጣቶች ካላችሁ እንዲሁም በስልካችን ደውላችሁ ልታገኙን ትችላላችሁ። ለዛሬ ይህን ይመስል ነበር። አብራችሁ ቆይታ ያደረኩት ሰብለወንጌል ይልቃል ነኝ። ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ሳምንት ይሁንላችሁ።